በስም አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን የልብል እግዚአብር ቤተሰቦች በሀያሉ በልብል እግዚአብር ስም እንደምንሰነበታችው አሜን በቸርኖ ጠብቆ ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ ዛሬም ዘውትር የተመሰገነ ይሁን ባለፈው ሳምንት የማቴዎስ ወንጌ ምራፍ 27 የመጨረሻውን ክፍል አይተን ነበር ዛሬ ምራፍ 28 የመጀመሪያውን ክፍል እናያለን እግዚአብሔር አምላካችን ማስተዋሉን ያድለን ይህኛው ክፍል እስካሁን የመከራውን የስቃዩን የሞቱን የግርፋቱን ስናይ ነበር የመጣ ነው ይሄኛው ደግሞ ከሞት ቀጥሎ ትንሳኤ ከሀዘን ቀጥሎ ደስታ ከሌሊት ቀጥሎ መዓልት እንዳለ ሁሉ የትንሳኤውን ነገር የሚናገረውን ክፍል ነው ዛሬ የምናየው ቁጥር አንድ ላይ በሰንበትም ማታ ለእሁድ አጥቢያ ማርያም መግድላዊትና ሁለተኛዊቱ ማርያም መቃብሩ ሊያዩ ወጡ ይላል ይሄ ቅዳሜ ለሁድ ሌሊት የትንሣኤው ሌሊት የተከናወነ ነው ሽቱ ለመቅባት ሶስተኛው ቀን ስለሆነ ሽቱ መቅባት አስበዋል ነገር ግን በቀን እንዳይሄዱ መቃብሩ ጠባቂ ተመድቦበታል ታላቅ ደንጊያም ማለን እንደው እየተጨነቁ በሌላው ወንጌል ደንጊያውን ማን ያነሳልናል እያሉ እያሰቡ ነበረ የሄዱት እና በሌሊት ጨለማውን የአይሁድን ከምፍራታቸው የተነሳ በሌሊትን ብለው የሌሊቱን ግርማ ታግሰው ወደ መቃብሩ ሄዱ በሄዱ ጊዜ ሌላ አዲስ ነገር ነው የገጠማቸው እነሆ ታላቅ የምድር መናወጥ ሆነ ይላል ይሄ የሄዱበት ሰዓት ጌታችን የተነሳበት ሰዓት ነው ሌሊት ነው እና ከባድ ንውስጣ ሆነ ተአምራት ተደረገ የእግዚአብሔር መልአክም ከሰማይ ወርዷልና ቀርቦም በመቃበሩ አፍ ላይ ድንጋዩን አንከባሎ በላዩ ላይ ተቀመጠ ይላል ሴቶቹም ፈርተውት የነበረው ይህንን ነበረ እሺ ስትስንቀባው ብንል ያን ታላቅ ደንጃኛ በምን አቅማችን የአንደኛ ማን ያነሳልናል እያሉ ሲመጡ ሌላ አካባቢው በብርሃን ተሞልቷል ምድር ተናወጸ መልኩ ብሩህ የሆነ ሰው ከዚያች ድንጋይ ላይ ድንጋዩን አገለባብጦ ከላዩ ላይ ተቀምጦ አገኙት መልኩም እንደ በረድ ልብሱም እንደ በረዶ ነጭ ነበረ ይላል መልኩ እንደ መብረቅ መላኩ ነው መልኩ እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ ይላል አሁን ይሄ ጌታችን ተነስተዋል የደስታ ልክት ነው መላይት በተደጋጋሚ ደስታን ለማብሰር ሲመጡ ነጫጭ ልብስ የለበሰ ሰው መስለው ይታያሉ በለተልደትም ታይተዋል በትንሳኤው ታይተዋል በሚያደርግበት ሰዓትም እንዲሁ ነው ታይተዋል መላይት ወራ የደስታ ጊዜ ተጀመረ ብሩህ ጊዜ መጣ ትንሳኤ በጣም ትልቅ ቤተክርስቲያን ደስታ ስለሆነ እስመ በአማን ተፈጸመ ፍስሀል ቤተክርስቲያን ላሊቁ ቤተክርስቲያን ፍጹም ደስታዋ ተፈጸመ በዚህ ቀን ይለዋል ለተንሳኤ እና ይህን ደስታውን ለመንገድ መላኩ ደንጋውን አንከባሎ ከዚያ ላይ ተቀምጦ መልኩ እንደ መብረቅ እየተንቦገቦገ ልብሱ እንደ እያንጸባረቀ አገኙት የበለጠ ፈሩ እነዚያ ሴቶች እነሱ ባይሆን አይሁድን ነበር እናገኟቸዋለን ብለ የነበሩት መቃብር ጠባቂዎችን የአይሁድ ጭፍሮችን ነው እንጂ እንዲህ ያለ ከምድራውያን የተለየ አለባበሱም መልኩም ልብሱም ከምድር የተለየ አስፈሪ ነገር ይገጥምና ብለው አልጠበቁም ነበረ ስለዚህ የበለጠ ፈሩ እርሱንም ከመፍራት የተነሳ መቃብሩን የሚጠብቁ ታወቁ ይላል መቃብር ጠባቂዎቹ ጌታችን ሲነሳ አላዩት ከበረከት ትንሳኤው እንዳይሳተፉ ስላደረጋቸው የአትተው ወላሀጥ ከመይራይ ሰዋት እግዚአብሔር ጻድቅ ሰው ማነው ሀጥ ሰው የእግዚአብሔርን ክብር እንዳያይ ያስወግዱታል ይላል መጽሐፍ እና እዚያው መቃብሩ ላይ ሆነው ብርሃነ ትንሳኤው እንዳያዩ መላኩ ሲወርድ ጌታችን ሲነሳ ብርሃን ሲሆን መሬቱ ደንግጠው እነሱ እንደ በድን ወይ ነፍሳቸው ከስጋቸው አልተለየ ወይ መቃብሩን አላዩት ማ ትንሳኤውን አላዩ አጓጉል አይምሯቸው ስቶ ህይወታቸው አለ ግን ምንም ነገር መገንዘብ የማይችሉ ሆኖ ነበረ እና እርሱን ከፍራ የተነሳ መቃብሬጥ የሚጠብቁ ታወኩ እንደ በድን ሆኑ ይላል በድን አደሉም በድን ሆኑ የሚባል ሞቱ ማለት ነበረ ነገር ግን ልክ እንደ በድን በድን እንደማይንቀሳቀስ የማይንቀሳቀሱ የማይናገሩ የማይጋገሩ ግን የሚያዩ የሆነ የሆነ ነገር የሚሰሙ ግን ምንም የማያስተውል ሆኑ የማያስተውል ሆኑ እና ብርሃዝን ሳይሆን እንዳያዩ እግዚአብሔር አምላካችን ከልክሏቸው ነው ሰው በመቅረብ አይደለም ጸጋ እግዚአብሔር ርቀት አይከለክለውም ጸጋ እግዚአብሔርን አሁን የታችን ትንሣኤ እኒህ ሰዎች እዛው ከመቃብሩ ምስክር መሆን የነበረባቸው ኋላ የሰሙ ሐዋርያት አልነበሩም ሐዋርያት የትንሣኤው ምስክር ነዋል ድሜልካቸው መቃብሩ ላይ የነበሩት ግን እነዚህ ጠባቂዎች ነበሩ ጠባቂዎች የልብ ቅርበት ነው እንጂ የአካል ቅርበት ከእግዚአብሔር ጋር አያኖርም አሁን ብዙ ሰው ተጋፍቶ ጸጋ ማግኘት ይሞክራል ተጋፍቶ ሰው ረግጦ ጠቅጥቆ ሂዶ ጸበል ተቀብሎ ክፍር ማግኘት ይሞክር ሰው አለ ሰው ገፍቶ የሆነ በረከት ለማግኘት እምነት ለመቀበል ቄጠማ ለመቀበል እንዲሁ ሲሆን የሰሌን ዝንጣፊ ለመቀበል አንዱን አንዱን ረግጦ በቅርበት አይደለም ጥገንዘ በርቀት አሁን ሐዋርያት ያሉ ፈርተው ሌላ ቦታ ነው ብትንትን ብለዋል እነዚህ ያቀውተ መቃብር መቃብር ጥባቂዎች ያሉ እዚያው ከመቃብሩ ነው የትንሳዩ ምስክር የሆኑት ግን የሌሉት ሐዋርያት ናቸው የሌሉት ሐዋርያት ናቸው እና ጸጋ እግዚአብሔር በአካል ቅርበት ብቻ በልብ ቅርበት የምትገኝናት እዛው ቤተ መቅደሱ ሆኖ እዛ ቤተ እግዚአብሔር ሆኖ መኮነን አለ እግዚአብሔርን እያሳዘኑ ቤተ እግዚአብሔር በሌለበት ከቤተ መቅደስ ርቀው ደግሞ ለእግዚአብሔር ቅርብ የሆኑ ሰዎች አሉ በገዳም በምናን የሚኖሩ አንዳንድ ባህታውያን ቤተ እግዚአብሔርም የለም ባጠገባቸው ባህታውያን ከሆኑ መናኞች በገዳም ሲኖሩ ገዳም ያው ቤተ እግዚአብሔር አለው የታነጸ ስጋው መቀበያ ግሁሳን የሚባሉት ግን ጫካ ውስጥ የሚኖሩ ሰው የማያቸው ሰው የማያዩት ግን በአካባቢያቸው ቤተመቅደስ የለም ነገር ግን እነሱ የተመቅደስ ናቸው በአታቸው ቤተመቅደስ ናት መላይት እየወሰዱ ስጋው ደግሞ ያቀብሏቸዋል በማያውቁበት መንገድ እግዚአብሔር ለእነሱ ቅርብ ነው የሚመገቡትን ምግብ መላይት እያመጡ የሚበቃቸውን ያህል ህብስት ይሰጧቸዋል እና ሰው በቅርበት በአካል ቅርበት አደለም እግዚአብሔር የሚገኘው በልቡና ቅርበት የአካል ቅርበትም መልካም ነው ካልቸገረን መስተቀር ነገር ግን ስንቀር ልባችንም አካላችንም ነው መቅረብ ያለበት እና እነዚህ መቃብር ጠባቂዎች እዚያ መቃብር ተኝተው ትንሳኤ ክርስቶስን ሳያዩ ቀርተዋል እንደ ነበሩ መልአኩ መልሶ ሴቶችን እንዲህ አላቸው እናንተስ አትፍሩ አላቸው መፍራት ያለባቸው እነዚህ ናቸው እንጂ ማለቱ ነው አሁን እናንተ አንትን የትፍራ አላቸው እንግዲህ መላይት አትፍሩ ማለት ልማዳቸው ነው ዘካርያስን ሲያበስሩት ሉቃስ ምራፍ አንድ ላይ እንዳለው ቅዱስ ገብርኤል ሲያበስረው እትፍራ ዘካርያስ ብሎ ነው ዳንኤልንም አትፍራ ብሎታል ቅዱስ ገብርኤል ፍራት ታርቆ መናገር ለምናየት ልማዳቸው ነው በአትፍራ እንዲህ እንዲህ እንዲሁን እዚሁን ይህን ተናገር ይህን ስራ ነው የሚሉት እመቤታችንም እትፍርሄ ብሏታል መልኩ ቅዱስ ገብርኤል ሲያበስራት አትፍሪ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው በለተልደት በጎል እድረኞቹ በቤተልሔም የፈሰሰውን የብርሃን ጎርፍ አይተው ሲደነግጡ መልአኩ መጥቶ የተፍሩ ኖሎት እናንተ አትፍሩ ደስታ ነው አላቸው መልአክ ፍራት አርቆ መናገር ልማድ ነው ነገር ግን መፍራት የሚገባው ሰው ሲገኝ ደግሞ ያስፈራሉ ያስደነግጣሉ አሁን እነዚህ የመቃብር ጠባቂዎች ሲፈሩና ሲደነግጡ መላዊቱ አትፍሩ አላሏቸው እንዲሁም ሴቶችን ሲያጽናኑ ከእነዚህ አለይተው አትፍሩ አደለም ያሉት እናንተስ አትፍሩ እነዚህ ይፍሩ እንጂ እነዚህ በመቃብር እንዳይነሳ አድርገን በዘበኝነት ጠብቀን እናስቀረዋለን ብለው የሚያስቡ ክፎዎቹ የፍሩንጅና ምን በወጣችሁ ፍቅሩ አላስተኛችሁ ብሎ ሌት ተነስታችሁ ሴትነታችሁ አይከለክላችሁ የአይሁድን ግርማ ሳትፈሩ በሌሌት የመጣችሁ እናንተ አትፍሩ እናንተ ፍራት አይገባችሁም ብሎ መላክ አጽናናቸው። ቆርጦ ሲመጣ ሰው እንዲህ ነው ቅዱሳን መላይት የሚላኩላቸው ድል ከነሱ በኋላ ነው እንጂ ድል ሳይነሱ ገና ከመጀመሪያ ቤታቸው ሳይወጡ ሳይመንኑ ለስማይትነት ሳይዘጋጁ መላክ አይላክም። መጨረሻ ላይ ነው መላክ የሚላክ አሁን እነዚህ ሴቶች ገና ከቤታ ኑንሄድ አላላቸውም መላኩ ኑንሄድ ግድ የለም እኔ ጨለማውን አርቅላችኋለሁ መንገድ መራችኋለሁ ድንግ ያገለባብጥላችኋለሁ መቃብሩ ከፍትላችኋለሁ ኑንሄድ አላላቸውም ጨለማው ሳይፈሩ አይሁድ ሳይፈሩ ቆርጠው በቃ አንቀር ጌታችን ነው የመጣ ይምጣ ብለው ይሄ ድል ነሱ ማለት መቃብሩ ሲደርሱ ከዚ በኋላ ግን መላክ ተገለጸላቸው ድል ነስተዋል ማለት ነው እና ምንም ሳናደርግ መላክ እንዲገለጽልን ረአይ እንድናይ ታምራት እንዲደረግል መጠበቅ በጣም ስተት ነው ሲጀመር ክስና ታምራት ለማድረግ አይደለም መንግስት ሰማያት ለመውረስ ነው ታምራት ይደረግ ሊተሩ ጥያቄ የለም ቅዱሳን አልፎ አልፎ ለሆነ ተግባር ለተለየ አላማ ነው እንጂ ከቤታቸው ሲወጡ ታምራት ለማድረግ አይደለም አስበውት አይደለም ታምራት እንዲደረግም አይፈልጉትም ቅዱሳን ትምክተኞች ሀሰተኞች ናቸው ታምራት የሚፈልጉት እና እነዚህ ሴቶች የወጡት አሁን መልአክ እንዲገለጽላቸው አይደለም በቃ ሳንፈራ የሆነው ይሁን መቃብሩ እንሂድ ከቻል ሽቱን ቀበዋለ ካልሆነ መቃብሩ ጋር ደርሰን ብለው ሄዱ መልአክ ተገለጸላቸው አጽናላ እናንተስ አትፍሩ የተሰቀለውን ኢየሱስ እንደምትሹ እንደምትፈልጉ አውቃለሁና አትፍሩ እናንተ የምትፈልጉት ያውቃለሁ አላቸው እነሱ ይፈልጉትና እሱ የሚፈልገው አንድ አይነት ነው እሱ ከሰማይ የወረደው ጌታውን ፈልጎ ነው እነሱም እንደዛው ናቸው ከዛ በኋላ ምን አላቸው በዚህ የለም እርሱ እንደተናገረ ተነስቷል አላቸው እዚህ እኮ የለም መቃብር ውስጥ እኮ የለም እንደተናገረው እነሳለሁ መሳለ ስተኛ እነሳለሁ ብሎ እንደተናገረው ተነስቷል የምስራችሁን ሰሙ እንግዲህ መልኩ ደንጃውን አገላውጦ የተቀመጠበት ጌታችን ከተነሳ በኋላ ነው ጌታችን የተነሳው በተዘጋ መቃብር ነው መቃብር የተጸነሰውም የተወለደውም በህቱም ማይፀን ነው የተነሳው በዝግ መቃብር ነው በህቱም መቃብር ነው ኋላም ከነጋ በኋላ ለሐዋርያቱ ሲገለጽላቸው በዝግ ደጅ ሳሉ በሩን ሳይከፈት ነው ገብቶ ሰላም ለእናንተ ይሁን ያላቸው እነዚህ ሶስት በሮች ያስደንቁኛል ይላል አባ ዘጋስጫ እነዚህ ሶስት በሮች ያስገርሙኛል እያለ መቤታችን ድንግልና መቃብሩን የተዘጋውን ቤት ያደንቃል እና መልአኩ ግን ደንጋውን አገላብጦ የተቀመጠበት የሚመጣው ሁሉ እንዲያይ ነው እንዲያይ ደንጋውን አገላብጦ ው ኑ እዩ ከድንጋው የተቀምጦ የለም ኑ ለማለት ነው እንጂ ጌታችን የተነሳው በህቱ መቃብር ነው በቃብሩ እንደተዘጋ እንደታተመ እንደተቆለፈ ነው ጌታችን የተነሳው እንጂ ሌሎች እንደሚያስቡት መልአኩ ደንጋውን አገላብጦለት ከዚያ በኋላ ጌታችን ተነሳ ማለት አይደለም ረቂቅ መለኮት እንደተዋደ ለማጠየቅ ግዙፍ ስጋ በህቱ መቃብር ተነስቷል። ረቂቅ መለኮት እንደተዋደ ለማጠየቅ ግዙፍ ስጋ በህቱ ማይፀን እንደተወለደ አሁንም በህቱ መቃብር ነው ጌታችን ሞትን ድል አድርጎ የተነሳው ማለት ነው ያንን ደንጊያ አገላብጦ የተቀመጠበት ሴቶቹ ሲመጡ ደንጊያውን ማን ያገላብጥልናል እያሉ በሌሎቹ ወንጌል እንደተጻፈው ያስቡ ስለነበረ ይህንንም ጭንቅታቸውን ለማስወገድ እዚህ የለም ሲላቸው እንዴ በምን አወክ እንዳይሉ ምክንያቱም መቃብሩ ዝግ ነው እዚህ የለም ሲላቸው በምን አወክ መቃብሩ እንደተዘጋ ነው በምን እናውቃለን እንዳይሉ ደኛውን አንስቶ ባዶ መቃብር አድርጎ ጠበቃቸው ባዶ መቃብር አድርጎ ጠበቃቸው ሴቶችም አልተከራከሩም መቃብሩ ባዶ ነው እዚህ የለም እንደተናገረ ተነስቷል እንዲህ ብሎ አልተዋቸውም ነገር ግን እና ተቀብረበት የነበረውን ቦታ እዩ አላቸው ኑዩ እኔ ከፍቸዋለሁ እንዳትጠራጠሩ ሙዩ አላቸው ለዛም ነው መቃብር ከብቶ የጠበቃቸው ባዶ መሆኑን ቦታው ላይ የነበረው ልብሱ ነበረ የተገነዘበት እና ሰበኑ ነበረ የቀረው እንጂ ሌላ ምንም ነገር አልነበረም መቃብሩ ልዩ ማእዛ ነበር የሚያውደው ሶስት ቀን በድን የነበረበት አይመስልም የተለየ ማእዛ ከመቃብሩ ይወጣል ከዛ በኋላ ለነዛ ሴቶች እንዲህ አድርጎ መልኩ አጽናንቶ አሳያቸው መጀመሪያ ስለሄዱ መጀመሪያ ዩ መጀመሪያ ሄደ ሰው መጀመሪያ ያያል በክርስትና ሴት ወንድ የተለየ ጎሳ የሚባል የለም ሰው ሁሉ እኩል ነው ክብሩን ለመውረስ መንግስቱን ለመውረስ ስሙን ለመቀደስ ሰው ሁሉ እኩል ነው ተልኮ ሲሆን ነው ትንሽ የተለየ ተልኮ ለምሳሌ አሁን አንዳንድ አላዋቂዎች አዋቂዎችም ሆን ብለው ቤተክርስቲያን ሴቶችን ገለል ታደርጋቸዋለች ክነት ስለማይቀበሉ መገለል ና መድረው ደርሶባቸዋል ብለው እማይሆን ቤተክርስቲያን መክሰስ የሚፈልጉ በአሁን ዘመን ደግሞ ይሄ ፌሚኒዝም የሚባል ሴቶች ጠበቃ ነው ብለው የሚያቀነቅኑ ሰዎች የጾታ ገደብ የማያውቁ የተፈጥሮ ገደብ የማያውቁ ገና ወደፊት ሰውና እንስሳ እኩል ነው ወደሚለው ለማድረስ አሁን የወንድና የሴትን እንኳን የፆታ ልዩነት ለመደምሰስ የሚሞክሩ ቤተክርስቲያን የማትለውን እንደምትል እያደረጉ የሚከሱ አሉ ክነት ባለመሹ ነገር ግን መታየት ያለበት አንደኛ መንግስቱን በሞረስ አይለያዩ ሁለት የጌታችን ትንሳኤ መጀመሪያ እንዳዩ የተደረጉ ሴቶች ናቸው ትንሳኤን ያዩ ክህነት ግን ስራ ነው ክህነት አገልግሎት ነው ክህነት ሸክም ነው ለሴቶች የሚሆን አይደለም ዘጠኝ ወር ለሚጸንሱ ሁለት አምስት ሶስት ለሚያጠቡ እናቶች የሚሆን አይደለም ክነት ዙሮ ማስተማር አለው ለቅዳሴው ለሰአታቱ ለአገልግሎቱ መድከም አለው ስለዚህ እነሱ ያ መጽነሱ መውለዱ ራሱን ችሎ እንደ ክህነት ያለ አገልግሎት ስለዚህ ካህኑ ቀድሶ እነሱ ቀርቦ እኩ መንግስቱን ይወርሳሉ ይሄ መገለልም መለውም አይደለም ነገር ግን እንደ ባገኙት አጋጣሚ ቤተክርስቲያን መክሰብ የሚፈልጉ ሰዎች ማስተዋል የሚገባቸው ቤተክርስቲያን የምታስተምረው በዚህ መንገድ ነው ለመጀመሪያ ጊዜ ትንሣኤውን ያዩ ሴቶች ናቸው ትንሣኤውን ያዩ ሴቶች ናቸው ለዚህ ያበቃቸው ምንድን ነው መጀመሪያ መሄዳቸው መጀመሪያ የሄደ ሁሉ መጀመሪያ አለቀ ቀድሞ ለተጋድሎ የተነሳ ቀድሞ የወጣ ቀድሞ የመነነ ቀድሞ ራሱን ቀድሞ ንስሐ የገባ በተነሳበት ሰዓት ያገኛል ተነሳበት ሰዓት ስለዚህ መጀመሪያዊ ትንሣኤ ምስክሮች ሴቶች ናቸው ፈጥናችሁም ሂዱና ከሙታን ተለይቶ ተነሳ እነሆ ወደ ገላ ይቀድማችኋል በዚያም ታዩት ያላችሁ ብላችሁ ለደቅ መዛሙርቱ ንገሯቸው ብሎ መልኩ ሌላ መልእክት ጨምሮ ከጌታዊ የሰማውን መልክት ነገራቸው አሁን ሴቶቹ የሐዋርያነት ተልኩ ሐዋርያነት አልተከለከለም ሴቶች ያስተምራሉ የሚገደቡ ጥቂት ነገሮች ናቸው እንጂ ሴቶች አያስተምሩ ስለ ክርስትና አይናገሩ አልተባለም አልተባለም ይሄው ለሐዋርያት ሴቶቹ አስተምሯቸዋል ጌታ ተነስቷል ብሎ መላክ የላካቸው ባለማወቅም በምንም አይደለም ራሱ መላኩ ጌታ ተነስቷል ብላችሁ ሂዱና ንገሩ ንገሩ ነው ያላቸው ስለዚህ እነዚያ ሴቶች ይህንን የብስራች ሰሙ በጠዋት እንግዲህ ጌታችን በህይወት ስጋ ያለ ገይላ ቀድመ ክሙ ብሏቸው ነበር በገይላ ቀድማችኋለሁ ወይም መጀመሪያ ጊዜ ገይላ ላይ እታያችኋለሁ ብሏቸው ነበር አሁንም መላኩ ወደ ገይላ ይቀድማችኋል በዚያ ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው አላቸው ይሄ ገሊላ ታችኛው በገይላ አውራጃ ያለው ቦታ አይደለም እዚያው ኢየሩሳሌም ከተማው አቅራቢያ ገይላውያን አዘውትረው የሚሰፍሩበት የገላውያን ሰፈር ገላውያን ሰፈር ዛሬ በዚህ ለምሳሌ በአዲስ አበባ ወሎ ሰፈር ጎጃም በረንዳ እንደማለት ያለ ገይላውያን ኢየሩሳሌም ቤተ መቅደስ ለመሳለም ለሌላም ጉዳይ ሲመጡ አዘውትረው የሚያርፉበት ገይላውያን የሚበዙበት ቦታ ነው በዛው ገይላ ተብሎ የተጠራው እንጂ ያታችኛው ገይላ ሩቅ ነው ሩቅ ነው በአንድ ቀንም የሚደረስ አይደለም በግር ሲሆን ስለዚህ ጌታችን ወደዚያ እንዲሄዱ ነው ያደረጋቸው ገይላ እገልጽላችኋለሁ እዚያ ጠብቁ ይብሏችኋል ብሎ መላኩ ለሴቶች ነገራቸው ሴቶች ደግሞ ሄደው ለሐዋርያት እንዲነግሩ ተደረገ በፍርሃትና በታላቅ ደስታም ከመቃብሩ ፈጥነው ሄዱ ይላል ቁጥር ስምንት ላይ በፍርሃትና በታላቅ ደስታ ከመቃብሩ ፈጥነው ሄዱ ሁለት ነገር ደስታና ፍርሃት ተቀላቀለባቸው ፍርሃቱ መላክ አዩ መላካ አናገራቸው ፊቱ እንደ መብረቅ ያለ ልብሱ እንደ ነጭ የሆነ ብሩህ መላክ ግድማው የተለየ ታያቸው ስለዚህ አቀረቀው ፈርተው በሌላ ወንጌል መሬት መሬት አዩ ይላል ሴቶች ወንዶችን እንኳንስ መልክ ተገልጾላቸው ወንዶቹንም ፊት ለፊት ማየት አይደፍሩም አንገታቸውን ሰበር አድርገው ይሄዳሉ እና የበለጥ ደግሞ መልክ ሲሆን ያስፈራል ስለዚህ መልክ ስላዩ ፈሩ የጌታ ትንሳኤ ስለሰሙና መቃብሩ በአዶ ሆኖ ስላዩ ደግሞ እጅግ ደስ አላቸው እየፈሩም እየተደሰቱም ከመቃብሩ ወጥተው ወንድሞቻቸው ወዳሉበት ብስራቱን ለመንገድ እየፈጠኑ ደስታቸውን ለማሳተፍ በመከራው አብረው እንደተሳተፉ። በደስታውም ለመሳተፍ ይፈጥኑ ጀመር የነግሯቸው ዘንድ ሮጡ ይላል የነግሯቸው ዘንድ እኛ የሰማነውን ይስሙ እኛ ያየንውን ይዩ እኛ ያወቅነውን ይወቁ እኛ ደስ እንዳለን ደስ ይበላቸው ይህን ወንድሞቻችን እያዘም ይሆናል ብለው ወጥተው ሮጡ እነሆም ጌታችን ኢየሱስ አገኛቸውና ሰላም ለእናንተ ይሁን አላቸው እነሱ መነሳቱን ሰምተው ብስራቱን ከመልሃቁ ሰምተው ይሄን የሰሙትን የሰማትን በአይናቸው እንኳ በያዩ በጆራቸው የሰሟትን ለሐዋርያን ለመንገድ በሚሮጡበት ሰዓት መንገድ ላይ ጠብቆ ጌታችን ሰላም ለኩልክም ሰላም ለእናንተ ይሁን እነርሱም ቀርበው እግሩን ይዘው ሰገዱለት ከፍቅዱ ጽናት የተነሳ ወድቀው ሰገዱ በጣም ደስ አላቸው መላኩ ያላቸው ነገር በቃ ተረጋግጠላቸው ጌታ የሚያጠራጥር አይደለም በእርግጥ ብዙ ሰዎች ትንሳይሆን አይደለም ጌታችን የሚቃወሙት ሞቱን ነው ብዙዎቹ ሞቱን ነው የሚቃወሙት ትንሳኤውን ይቀበሉና አንዳንዶቹ ሞቱን ለመቃወም ይሞክራሉ ሳይሞቱ ትንሳኤ የለም የጌታ የማያጠራጥር ነው መላክ የመሰከረው መቃብሩ ባዶን የተገኘ ወዲያሁኑ ሴቶች ደግሞ በአካል እዛው አግኝተውታል ሰላም ለእናንተ ይሆን አላቸው እግሩን ይዘው ሰገዱለት የፍቅራቸውን ገለጹ እግሩን ሳሙ ተደሰቱ ከዚያም በኋላ ጌታችን ኢየሱስ እንዲህ አላቸው አትፍሩ ሂዱና ወደ ገይላ እንዲሄዱ ለወንድሞቼ ንገሯቸው በዚያ ያዩኛል አላቸው በዚያ ያዩኛል አላቸው አሁን ጌታችንን የሐዋርያትን ጉዳይ ሀዘናቸውን ያውቃል ገና ሊሰቀል ሲል እያጥናናቸው ነበረ አትፍሩ አስደንግጡ በኔመኑ ሲላቸው ስለነበር ያን ሀዘናቸው ስለሚያውቅ ሂዱ ቶሎ ንገሯቸው ገላ ሄዱና እዛ ገለጥላቸው አላቸው እነዛም ሴቶች እየፈጠኑ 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 ወደዚያ ወደ ገሊላ የሚባለው እዛው ኢየሩሳሌም ክፍል ላይ ያለ ገሊላውያን መስፈሪያ ቦታ ወደዚያ ሄዱ እንግዲህ ይሄ ትንሣኤ ይሄ ሁሉ የሚደረገው እሁድ ሌሊት ቅዳሜ ለሁድ ሌሊት ነው ቅዳሜ ለሁድ ሌሊት ነው በታምረ ኢየሱስ በተለይ በለተንሳኤ እንደሚነበበው ጌታችን ለጲላጦስም ታ ጲላጦስ እያዘነ እንዲው ንጹህ ደም እንዲህ አድግ ያፈሰስኩ ጻድቅ ስገደልኩ እንዲህ ሞት ጌታ ሆይ ለእኔ በሆነ እያለ ሲያዝን ጌታችን ተገልጦ አይዞ አንተ ትንሳኤን አይተሃል ነሱ አላዩ አይዞ እንዲያውም አሁን ከዚህ በኋላ አልተነሳም ይላሉን የተነስቻለሁ ተነሳ ማለት ጽና ብሎ ጌታችን ነግሮታል ለጲላጦስ በዚያ ከዚያ በኋላ እነዚያ ወደፊት እናገኘዋለን እነዚህ ጭፍሮቹ ሲደናገጡ ሌላ ሀሰት ሲያወሩ ሐሰቱን እንዳይቀበል ያደረገው መጀመሪያውኑ ጌታችን ስለተገለጸለት ለጲላጦስ መጥቶ ስለታየው ስለነገረው የፈጠሩትን ሀሰት በሙሉ አልቀበልም ብሎ የቀረው ጲላጦስ መጀመሪያውኑ ከራሱ ከጌታችን አንደ በስ ሰማ ነው ያችን እንትኑን ቆጥሮለት ምናለ ጌታ ሆይ አንተን ባላስገድልህ ገና ስልጣኔን ፈርቼ እንዲያርጌ እያለ ሲያዝ ሲቆረቆር ተገልጾ ትንሣኤውን አብስሮታል መቃብር ባዶ ሆኗል ይሄ እንግዲህ አስር ሰዓት ነው መፈቀደሌ ይላል መጽሐፍ በብዛት ጌታችን የተወለደበትን የተጠመቀበትን የተነሳበትን መንፈቀ እያለ ይጠቅሰዋል። መንፈቅ ሌሊት ሲል ከሌሊቱ ስድስት ሰዓት ማለት አይደለም ከሌቱ አስር ሰዓት እንደውም ክፍለ ዳግም መንፈቅ የሚል መጽሐፍ አለ ስድስት ሰዓት የሌሊቱ ግማሽ ነው ከዛ ደግሞ የግማሹ ግማሽ እንደማለት ነው አስር ሰዓት እና ጌታችን የተነሳ የተወለደውም የተጠመቀውም የተነሳውም ከሌሊቱ በአስረኛው ሰዓት ነው ይሁሉ የሚሆነው በዛ ሌሊት ነው ሐዋርያት ስቅለቱ እንደተበተኑ በየአቅጣጫው ሞቱን ፈርተው ሂደው በአንድ ቤት ዘግተው አሁን አሁን አይሁድ መጥተው ይገሉን ይሆን ካሁን ካሁን ያለንበትን ቤት አቃጠሉ ቤታችን ያለን አውቀው ይሆን አላወቁ ይሆን እያሉ እያመነቱ ይነሳል ደግሞ እነሳለሁ ስላላቸው አልበሉም አልጠጡ የኢየሩሳሌም ኤጲስቆጶስ የነበረው ያይቆብ ጌታዬ እነሳለሁ ሲሰምቸዋለሁና ተነሶ ሳላይሆኒ እህል አልበላም ሶስት ቀን ነው ያለው አልበላም አለ ከዛ በኋላ ሁሉም ሐዋርያት እሱን አድርገው አልበሉም መቶ ሀያ ወይ መቤታችን ጨምሮ ያልበሉት ደግሞ ራት በልተዋል አሁን እኛ ለማሰብ የቻለ ሐሙስ እንደበላ ሶስቱን ቀን ያልቻለ ደግሞ አርብ ማታ ቀምሶ ቅዳሜን ይጾማል ይሄ ከአቅም ማነስ የተነሳ እነሱ ግን አርብ ጌታችን ሲንገላታ ሲሰቀል ዋለ እነሱ በርቀት መከራውን ሲከታተሉ ዋሉ አርባ አልቃ ያው አሙስ ማታ ከሱ ጋር እንደበሉ እስከ እሁድ አልቀመሱ አክፍሎት የተጀመረ ያን ጊዜ ነው ከሐዋርያት ጀምሮ ነው ሐዋርያት ጌታችን ተነሱ ሳናየ ሁድ አንቀምስ ስለነበረ እኛም ዛሬ የቻሉ ብዙ አባቶች ሐሙስ እንደቀመሱ አርብም ቅዳይም ሳይቀምሱ ሁድ ለሌት ይቀምሳሉ ደግሞ እኛ ደካሞቹ አርብ ቀምሰን ቅዳሜን ጹመን እሁድ ቅዳሜን ምሳም ራትም ቁርስም ጹመን እሁድ ጧትን ቀምሳለን ይሄም የተጀመረው ያን ጊዜ ነው ጌታችን የነገራቸው በማመን ሐዋርያት ስላደረጉት እኛም ሐዋርያውያን ስለሆን ከሐዋርያት ተያይዞ የመጣውን ነገር እንጾማለን ነገ የእኛ የምንጠብቀው ትንሣኤ ስላለን ብስራት ስላለን የጌታችን ሞቱም ትንሣኤውም ለእኛ ስለሆነ የተደረገው በየአመቱ ጹመን የምናስበው እሱን ነው እንግዲህ መላይት እንደ አጽናኗቸው እነዛ ሴቶች ወዲያውኑ ወደ ገሌላ ሄዱ እነርሱ ከሄዱ በኋላ ጠባቆች ወደ ከተማው ገብተው የሆነውን ሁሉ ለካናት አለቆች ነገሩ አረ ጉድሁነናል እኛ እንደ በድን ሁነን አንቀላፍተን ሳለ ብንንስን መቃብሩ ባዶ ነው እውነቱ ነው የነገሯቸው የሆነው እንደዛ ነው ልክ እነሱ ተኝተው ሳለ ነው እንደ በድን ሆነው ሳለ ጌታችን ተነሳ ሄደው የነገሯቸው ከዛ በኋላ ተሰብስበውም ከሽማግሎች ጋር መክረው ለጭፍሮቹ ብዙ ገንዘብ ሰጧቸው እንዲህም አሏቸው ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰርቅ ሰረቁት በሉ ይህም ነገር በገዢ ዘንድ የተሰማ እንደሆነ እኛ እናሳምነዋለን እናንተንም ያለ ስጋት እንድትኖሩ እናደርጋችኋለን አሏቸው ጲላጦስ ድንገት አላምንም ቢል ይህን እሱን እኛ እናሳምነዋል እናንተ ብቻ ማውራት ያለባችሁ እኛ ተንኪተንሳል ደቀ መዛሙ ሰረቁት እያላችሁ አገር ለገር ብለው ገንዘብ ሰጧቸው ገንዘብ እነዛም ጭፍሮች ገንዘባቸውን ተቀብለው በየደረሱበት እኛ ተኝተን ደቀ መዛሙት ሰረቁት የሚመስል ሀሰት ማውራት አንድ ነገር ነበረ እኛ ተኝተን ሰረቁት ብሎ ነገር የለም ከተኙ ይነሳ ይሰረቅ ምን ይሁን የሚያውቁት ነገር የላቸው ስለ ተኙ የተኛ ሰው ምንም እንደማያውቀው ማለት ነው እና ሀሰተኛነታቸውን ገና መጀመሪያ ይመሰክራሉ በገዛ እንደበታቸው ተኝተን ሳለ ይሉና ሰርቀው ወሰዱት ይላሉ እነማን ደቀ መዛሙርቱ አሁን ሰርቀው የወሰው ደቀ መዛሙርቱ ይሁኑ ሌላ ሰው ይሁን ጲላጦስ ይሁን አይሁድ ይሁኑ ማን በምን ያውቃሉ ተኝተዋል እነሱ ነገር ግን ስላስጠኗቸው ገንዘብ ሰጥተው ሀሰትም ሰጥተው ገንዘብም ሰጥተው ሰደዷቸው ያችን ይዘው ብዙ ሰዎች አሁን የሚያስቸግሩን ገንዘብም ሀሰትም ይቀበሉና ለገንዘቡ ሲሉ ያንን ሀሰት እየዞሩ ያውጃሉ ብዙ መናፍቃ እንደዚያ ናቸው ገንዘብ ተቀብለው ሀሰት ማወጅ ገንዘብ ተቀብለው የሐሳውያን ደጋፊ የመሆን ጠባይ አለባቸው ብዙ ሰዎችና?። ማንም ክርስቲያን ለገንዘብ ብሎ እውነትን መለወጥ የለበት ነውርም ነው እውነትን በገንዘብ መሸፈን ተገቢ አይደለም እንደፈሩት እነዛ ጭፍሮችም ገንዘቡን ተቀብለው ያው እንደ አስተማሯቸው አደረጉ ቅዱስ ማቴዎስ ይህም ነገር እስከ ዛሬ ድረስ በአይሁድ ዘንድ ሲነገር ይኖራ ይላል ማቴዎስ ወንጌሉን እስከጻፈበት ድረስ ማቴዎስ ጌታ ካረገ በኋላ ወደ ስምንት ዓመት ቆይቶ ነው ወንጌሉን የጻፈው እስከዛ ድረስ ይወራል ሰርቀ ወሰዱ ተብሎ ወዲያውኑ ሌላ ሳይነግረ ብለው አይሁድ እየተራራጡ ሄደው ለጲላጦስ ደቀ መዛሙርት እ ሰርቀ ወሰዱት ያንን ሰው አሉ ይሆናል እንጃላቸው አይደለም ህጃ አረጋግጣለሁ ሲል አረ አንተን ያህል ሰው እንዴት መቃብር ትሄዳለ አንተ ትልቅ ሰው አለ እንዴ የይሁዳ ገዢ የጲላጦስ ማነው የቄሳር ተወካይ ትልቅ ሰው አይሆንም አይ ህጃ ወደ መቃብሩ ሲሄድ መቃብሩ ባዶ ነው ከመቃብሩ ልዩ መዓዛ ይወጣል እስኪ መቃብር ነው አሽቱት አሁን ከአንድ የሰው አስከሬን ተቀብሮበት ሶስት ቀን ከቆየ መቃብር እንዲህ ያለ ማዛ ይወጣል አላቸው አይ ይሄ እኮ ዮሴፍና ኒቆዲሞስ ልዩ ሽቱ ረፍርፈው ስለቀበሩት የዛ ነው አላቸው በእርግጥ የሰው ስጋ ከተቀበረበት በሶስት ቀን ያን ይለውጠው ነበረ ለማስተባበል ፈልገው ነው የተቀበረበት ቦታ የአትክልት ቦታ ስለነበረ የአትክልቱ የአወቹ ሽታ ይሆናል አሉት ወዲያው በቀኝ የተሰቀለው ወንበዴ እዚያ ወድቆ አገኙት ው እንደውም አንተ ተነሳ የምትለው እዚህ ወድቆልሃል አሉት ጲላጦስ ያንን ሰው ጌታችን በተገነዘበት ጌታው ይቅር በለኝ አንተ በተገነዝግበት ሰበን ሩቅ ብእሲ አምላክነት የሌለው ሰው በመገነዜ ማረኝ ግን ትንሳይ ለመረጋገጥ ነው ገንዞ ከመቃብሩ ላይ አድርጎ ሲጸልይ ያሰው ተነሳ እንተ ማነህ ማበቀኝ ተሰቅፎ ወንበዴ ነኝ ማን አስነሳ ጌታ ያስነሳኝ ይሄን አሁን አንተ የምታሸተውን መዛ እኔ በገነት አሸተው ነበርኩ ሶስት ቀን አሁንም አይሁድ አልተነሳም ይላሉ ተነስቷል በማለት ጽና አለው ጲላጦስ አሁን ያ መቶ አለቃው በስቅለት ንጹ አይቶ ያመነው መቶ አለቃ ያንን የተገነዘበትን ልብስ ማእዛውን አይቶ እንዲ አንድ አይኑ በጦር ምክንያት አታይም ነበረ በራችለት የበለጠ አመነ አሁን ይሄ በቀኝ ሰቀለ ወንበር ያለ መቶ አለቃውም አለ ጲላጦስም አመነ ተደናገጡ ከዚያ በኋላ እነዚያን ጭፍሮች ጲላጦስ መረመራቸው ማን የወሰደው ምን ሰዓት እናንተ ምን ስታደረጉ ተራ በተራ አራት አዛዥ ያላቸው ናቸው በእያንዳንዱ አዛዥ ለብቻ አዛዥ አዛዥን ተራ ሲጠይቅ አንደኛው እኛ ተኝተን ሳለ አስራ ሁለቱ ሀዋርያት መተው ወሰዱታል ለብቻው አድርጎ ሌላኛው ሲጠየቅ እኛ ተኝተን ሳለ እነዛ የቀበሩት ዮሴፍና ኒቆዲሞስ መተው ወሰዱታል ሶስተኛው ሲጠየቅ እኛ ተኝተን ሳለ መቶ ሀያው የተሰብ በመላ መጥተው ወሰዱታል አንደኛውን ግን ጲላጦስ አንተ እውነተኛ እንደሆን ካውቃለሁ እስኪ ንገረኛ ነው እኛ ተኝተን ስለነበር ምንም ነገር አላየን ይሰው እውነቱን ተናገር ከዚ በኋላ እነዛን ጭፍሮች ጲላጦስ እርምጃ ወሰደባቸው ቀጣቸው ወዲያው እነዚህ አይሁድ ወደ ሄሮድስ መልክት ላኩ ወደ ሄሮድስ መልክት ላኩ ይሄ ከሮም የመጣ ሰው ልዩ ዜግነት ያለው ሰው መጥቶ ይው ጭፍሮቻችን ገደላቸው የሄቀ ካናቱን ግቢ ማዘረፈው የማይሆን የክርስቶስ ተከታይ ሆኖ አዲስ ምስል እያስተማረ ነው እና የምታረቀው ነገር ካለህ የሆነ ነገር አድርግ ብሎ መልክት ላኩበት ወደ ሄሮድስ ላኩበት ሄሮድስ በጣም ተንኮለኛ ስለሆነ እንዲህ የሚል መልክት ላቀለት ወንድም የጲላጦስ አንተ ድለኛ ሰውነ ትንሳሆን አይተ ምናል እኔ ማይቸ እንዳምን ሙቶ የተነሳውን ፈያታዊ ዘይማንንና አይኑ የበራለትን መቶ አለቃውን ያችን ልብሱን አሲዘህ ላክልኝ ከመቃብሮ የተገኘውን ልብስ አሲዘህ ላክልኝ እኔ ማይችል መናለ ሄሮድስ ሄሮድሳውያን እንዲህ ናቸው ቀድሞ ሄሮድስ ሰባሰገን ሲልካቸው ሂዱና ስለ ህፃኑ በጥንቃቄ መርምሩ ያገኛችሁት እንደሆነ ተመልሳችሁ ለእኔ ነገሩ ደግሞ እኔ እንደሰግድለት እንድገለው ለማለት ነው ሽንገላ ልማዳቸውን ሄሮድሳውያን አሁንም ይሄኛው ሄሮድስ ልክ እንደዛው እኔም ትንሣኤውን አይች እንዳምን መቶ አለቃውን ፈያታዊ ዘይማንና የተገነዘበት ልብስ አይዘ ስደድልኝ ወይ ካመነማ ብሎ ላከለት ሄሮድስ በጎን ከጲላጦስ ጋር ይሄን ተነጋግሮ በጎን ደግሞ ለአይሁድ ምብሏቸዋል በሉ መንገድ ላይ ተጠብቁና ይሄን መቶ አለቃና ይሄን በቀኝ ተሰቅሎ የነበረ ወንበዴ ሙቶ የተነሳውን ግደሉት ግደሏቸው ደግሞ ለሰው እያወሩ ምስክር እንዳይሆኑ ግደሉ አላቸው መንገድ ላይ ጠብቀው ገደሏቸው እዛ በኋላ ሲያደርጉ ለጲላጦስ ተገለጹለት ይው ሄሮድስ አስገደላቸው መቶ አለቃውና ፈያታዊ ዘይማን ናቸው ብሎ መልአክ አምጥቶ ያንን የተገነዘበትን ልብስ ሰጠው ከዛ በኋላ ለሐዋርያት ሰጣቸው ዛሬ በቤተ መቅደስ ስጋው ደግሞ የሚጠቀለልበት ማይፈድ የዚያ ምሳሌ ነው ጌታችን በመቃብር የተጠቀለለበት ሄሮድስ እንዲህ አድርጎ ትንሣኤውን ለመሰወር ሞክሮ ነበረ ትንሣኤው ግን የማይሰወር ሆነ ጲላጦስም እስከ መጨረሻው ድረስ ሰማይቱ ሆነ ያረፈው በስንክሳርም ጲላጦስ ሰማይ ተብሎት ይገኛል ጌታችን ተነስቷል ብሎ እንደ ሐዋርያት የትንሣኤው ምስክር ሁኖ እስከ ሞት ደርሷል እኛም እድሜ ልካችን የትንሣኤው ምስክሮች ሆነን በትንሣኤው አምነን ስጋውን ደግሞ ተቀብለን ትንሣኤ ዘለክብርን ተነስተን መንግሥት ሰማያት እንድንወርስ አምላካችን ይፍቀድልን ይቆየን